የአማራና የኦሮሞ ህዝቦች የህዝብ ለህዝብ ግንኙነት የጋራ መድረክ በባህር ዳር ተጀምረዋል። በመድረኩ ላይ ክልሉ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው እንደተናገሩት የአማራ ህዝብ ከሌሎች የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ጋር የሚያደርገውን የህዝብ ለህዝብ ግንኙነት በማጠናከር የተሻለች ኢትዮጵያን ለመገንባት እንደሚሰራ ተናግረዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው መድረኩ የጠለቀ ትርጉም ያለውን የብሔር ብሔረሰቦችና ህዝቦችን ትስስር የሚያጠናክርና ኢትዮጵያ አንድነትን የሚያንጸባርቅ ነው ብለዋል። ለዝርዝሩ ኬኔዲ አባተ። በኢትዮጵያ የረጅም ዓመታት ታሪክ የአማራና ኦሮሞ ህዝቦች ከሌሎች የሀገሪቱ ብሔሮች ብሔረሰቦችና ህዝቦች ጋር ህብረት በመፍጠር የጋራ እሴቶችን ገንብተዋል። እነዚህን የጋራ እሴቶች ይበልጥ የማጠናከር ዓላማ ያነገበ የሁለቱ ህዝቦች የህዝብ ለህዝብ ግንኙነት መድረክም በባህር ዳር ከተማ መካሄድ ጀምሯል። በመድረኩ መክፈቻ ላይ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው እንዳሉት በኢትዮጵያ በተለያዩ ወቅቶች ህዝቦቿ የሚፈጠሩ ችግሮችን በመታገል የተሻለች ሀገርን ለመገንባት ያለ ልዩነት በአብሮነት ተጉዘዋል። እኛ ኢትዮጵያውያን የጋራ ቤታችንን ለዘመናት በአብሮነት ስንገነባ በባህል፣ በሃይማኖት፣ በዘር፣ በታሪክና በማንኛውም መልኩ የሚገለጹ ልዩነቶቻችንን የጥንካሬና የውበት መገለጫ እንጂ የመለያ ምክንያት አድርገን አናውቅም። ይልቁንም የጹብ ድንቅ ትዕይንቶችና አብረቅራቂ ውበቶች ማሳያ የኢትዮጵያዊነት መለያ ክብርና ኩራቶቻችን ናቸው። በዚህ ሂደት የአማራና የኦሮሞ ህዝቦችም በፍቅርና በመተሳሰብ የኖሩ መሆናቸውን ያወሱት አቶ ገዱም ከቅርብ ጊዜ ወዲህ የኢትዮጵያን አንድነት የሚቃወሙ ኃይሎች በሁለቱ ብሔሮች መካከል መቃቃርን ለመፍጠር ጥረት ቢያደርጉም ህዝቡ ትንኮሳቸውን በማምከን ህብረቱን በመግለጽ ላይ ይገኛል ብለዋል። የኢትዮጵያን አንድነትና መጠናከር የማይፈልጉ ኃይሎች በማህበራዊ ሚዲያ ሳይቀር ጎላ ባለ ደረጃ ሁለቱን ህዝቦች ለማጋጨት ሆን ተብሎ ሌት ተቀን በሚቀነባበር ሴራና የጥፋት ዘመቻ ያላሰለሱ ጥረቶች እየተደረጉ ቢሆንም በአስተዋዩና ሰላም ወዳዱ በአገራችን ህዝቦች እምቢተኝነት የዕለት ተዕለት ትንኮሳዎቻቸው እየመከኑ ናቸው። የአማራ ህዝብ ከሌሎች ህዝቦች ጋር ይዞት የዘለቀውን አብሮ በፍቅር የመኖር እሴት ለማጎልበት የተጀመረው የህዝብ ለህዝብ ግንኙነት ተጠናክሮ እንደሚቀጥልም ነው ርዕሰ መስተዳድሩ የተናገሩት። ከመላው የሀገራችን ህዝቦች በተለይም ከአጎራባች ክልሎቻችን ህዝቦች ጋር ያለንን ጠንካራ ትስስር ይበልጥ የምናጠናክርበትና ተሞክሮውን የምናስፋፋበት አጋጣሚም ነው። ይህን መሰሉን የህዝብ ለህዝብ ትስስር በማጠናከር በብሔር ብሔረሰቦችና ህዝቦች እኩልነት ላይ የተመሰረተችውን አዲስቷን ኢትዮጵያን በጽኑ መሰረት ላይ የመገንባት ኃላፊነታችንን አጠናክረን ለመሄድ ቆርጠን የተነሳን መሆኑን ማረጋገጥ እፈልጋለሁ። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው ማምሻውን ባደረጉት ንግግር መድረኩ የጠለቀ ትርጉም ያለውን የብሔሮች ብሔረሰቦችና ህዝቦች ትስስር እንዲሁም ኢትዮጵያዊ አንድነትን የሚያንጸባርቅ ነው ብለዋል። ሱስ ነው ኢትዮጵያዊነት። የእያንዳንዱ ኢትዮጵያዊ ልብ የእያንዳንዳችን ኢትዮጵያውያን ልብ ተከፍቶ ቢቻልና ተከፍቶ ቢታይ በእያንዳንዳችን አእምሮና ልብ ውስጥ ያለው ዛሬ ያየነው ነው። ሰው በነፃነት ነፃ ሆኖ ስሜቱን ሲገልጽ ኢትዮጵያዊነት ከምንም አልፎ ልቡ ውስጥ ዘልቆ እንዳለ ዛሬ ያየነው። በህዝብ ለህዝብ መድረኩ ላይ ጥናታዊ ጽሑፍ ያቀረቡ ምሁራን የሁለቱ ህዝቦች የህዝብ ለህዝብ ግንኙነት መጠናከር ሀገራዊ ፋይዳው የጎላ መሆኑን ተናግረዋል። በሁለቱም ክልሎች ብዛት ያላቸው የእያንዳንዱ ብሔር ተወላጆች ይኖራሉ። ለምሳሌ በኦሮሚያ ክልል ከሁለት ሚሊዮን በላይ የአማራ ህዝብ ወይም ብሔር ይኖራል። በአማራ ክልል ደግሞ ከግማሽ ሚሊዮን በላይ የኦሮሞ ህዝብ ይገኛል። ስለዚህ ከዚህ አኳያ ስታይ በሁለቱ ህዝቦች ግንኙነት ላይ የሚደረግ ማንኛውም አይነት ጥናትም ውይይትም አስፈላጊና ተገቢ መስሎ ይታየኛል። በአድዋ ዘመቻ በጦር መርነትና በተዋግነት ከፍተኛ ድርሻ የነበራቸው የሌሎች ህዝቦችንም አስተዋጽኦ ሳንዘነጋ
በታሪክ ሂደት በነበራቸው ሁለንተናዊ መስተጋብር ሁለቱ ህዝቦች የጠለቀ ግንኙነት እንዳላቸው ያነሱት ምሁራኑ ከታሪክ አጻጻፍ ጋር የተስተዋሉ ችግሮች የህዝቦቹን ግንኙነት መሰረት ያላደረገ የሊህቃን ፖለቲካና ማህበራዊ ሚዲያን በመሳሰሉ መገናኛ ብዙሃን የሚለቀቁ የጥላቻ መልእክቶች ደግሞ ከዚህ ጀርባ በዋናነት ተጠቅሰዋል። እናም እነዚህን ችግሮች በመቅረፍ የሁለቱን ግንኙነት በማጠናከር አግራዊ አንድነትን ለማጎልበት ሊከናወኑ ይገባቸዋል ያሏቸውን ጉዳዮችም አንስተዋል። የምክክር መድረኩ ተሳታፊዎችም የሁለቱን ህዝቦች ግንኙነት ይበልጥ የሚያጠናክሩ ተመሳሳይ የውይይት መድረኮች ቀጣይነት እንዲኖራቸው ጠይቀዋል። ቀደም ሲል እንደተካተልነው ከአማራና ከኦሮሚያ ክልል ከተውጣጡ የተለያዩ የህብረተሰብ ክፍሎች ዛሬ በባህር ዳር በጋራ ጉዳዮቻቸው ዙሪያ ሲመክሩ ውለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ሜሮን ብረዳ ከባህር ዳር ስቱዲዮ በቀጥታ መስመር ላይ ትገኛለች። እንደምናመሸሽ ሜሮን፣ እስኪ እንዴት ነው ዛሬ ውሎ ምን ይመስላል? በውይይት ውስጥ የተነሱ ዋና ዋና ነጥቦች ምን ይመስላሉ? አመሰግናለሁ መሰለ። እንግዲህ በዚህ በአማራ ክልል መዲና በሆነችው ባህር ዳር ከ20 የኦሮሚያ ዞኖች የተውጣጡ ከ250 በላይ የሚሆኑ አባገዳዎች ከክልሉ የተወከሉ የተለያዩ የማህበረሰብ ክፍሎችና የሀገር ሽማግሌዎች በሁለቱ ክልሎች የጋራ አንድነት፣ ሰላም፣ ልማት ላይ ሲመክሩ ነው እንግዲህ የዋሉት። በመርሃ ግብሩ ላይ እንግዲህ ከ1500 በላይ የሚሆኑ የሁለቱ ክልሎች ወንድማማች ህዝቦች በአማራ ክልል ምክር ቤት ታድመው ነበር። እንግዲህ በመድረኩ ስለ ሁለቱ ክልሎች ትስስርና ኢትዮጵያን በመገንባት ላይ ያላቸው ሚና እንዲሁም እየገጠሟቸው ያሉ ተግዳሮቶችና የወደፊት አቅጣጫዎች ላይ ጥናታዊ ጽሁፍ ቀርቧል። ይህንንም ተከትሎ ነው ከሁለቱም ክልሎች የተወጣጡ የማህበረሰብ ክፍሎች የሀገሪቱን ብሎም የሁለቱን ክልሎች ታሪክ ልጆች ከልጅነታቸው ጀምሮ እንዲያውቁት መደረግ እንዳለበትና ህዝብን ከህዝብ የሚያጋጩ አላስፈላጊ መልእክቶች በህብረተሰቡ እንዲቀረጹ የሚያደርጉ አካላትን ህዝቡ በጋራ መመከት እንዳለበት እንዲሁም መንግስት በተሃድሶ የለያቸውና አሁንም ያልተፈቱ ችግሮች መፈታት እንዳለባቸውም ጠቁመዋል። የሃይማኖት አባቶች፣ አባገዳዎችና የሀገር ሽማግሌዎችን በበኩላቸው ህብረተሰባቸውን በዚህ ዙሪያ ለማስተማር ዝግጁነታቸውን ያሳዩበት መድረክ ነበረ። እንግዲህ ቀን የነበረውን ውሎ በጥቂቱ ሊነግሩንም እዚህ ከአርሲ አሰላ ከተማ የመጡ የሀገር ሽማግሌ የሆኑት አቶ ደበሌ ያሚ ከኔ ጋር ናቸው። አመሰግናለሁ አቶ ደበሌ። ምን አመሰግናለሁ። እሺ እንግዲህ ለረጅም ጊዜ የቆየውን የኢትዮጵያን ትስስር ለማጠናከር ከዚህ መድረክ ምንድን ነው መማር ያለበት ህዝቡ ይላሉ? በጣም ጥሩ ጥያቄ ነው። የዛሬ የባህር ዳር ውሏችን አውደ ጥናት ምክክር አብረኛሳችን ለሰላም ሰላማችን ለልማት የሚለው የኦሮሞና የአማራ ህዝብ አብሮ የመኖር ለብዙ ሺህ ዓመታት አብሮ የመኖር ትስስሮች ተጠናክሮ እንዲገኙ እኛ የሃይማኖት አባቶች፣ የአገር ሽማግሌዎች እና የመንግስት ባለስልጣኖች በታድሶ አሁን እየወሰዱ ያሉት እርምጃ ከዚህ ቀደም የተነሱት ብጥብጥ፣ ረብሻና ውከት፣ ንጥቃና ዘረፋዎች ቆሞ ህዝብ በሰላም በፍቅር በአንድነት መንግስት የሚጠይቀውን ጥያቄ ህዝብ እንዲሰማ ህዝብም ደግሞ ለመንግስት የሚጠይቀውን መልስ እንዲሰጥ እና በፍቅርና በአንድነት በምክክር ይሄ በአንድ ላይ ስንወያይበት የዋልነው ምክክር አውደ ጥናት ነው ማለት ነው። ህብረት፣ ሌላውስ አካል ከዚህ ምን መማር አለበት? ከዛሬው መድረክ ሌሎቹስ ምንድን ነው መማር ያለባቸው? ሌሎቹም ከዚህ መማር ያለባቸው እኛ በእድሜ ግንብ ተሞክሮ ለ50ና 67 ዓመታት እናውቃለን። ወጣቶቹ ከዚህ ከቀረበው አውደ ጥናት ላይ በትምህርት በተለያየ ነገር በቤተ ክህነት በመስጊድ በተለያየ ነገር ከዚህ ምሁራኖቹ ከሰጡት አውደ ጥናት ላይ በደንብ ተጠርቦ ይሄ ነገር በህፃናት አእምሮ ውስጥ እንዲሰፍርና በታሪክ ብቻ ሳይሆን በተግባር እንደዚህ አባቶቻችን አያቶቻችንና እናቶቻችን አባቶቻችን እንደዚህ ነው ለካ የኖሩት ብሎ አእምሯቸው ውስጥ እንዲቀረጽ እንዲይዙት ይህን ነገር ገብተን ወደ አካባቢያችን ወደ ወረዳ ወደ ዞን እንድናስተምረውና እንድናሳውቆ እኛ ላይ ኃላፊነቱ የቤተሰብ የአገር ሽማግሌ ሃይማኖት አባቶች ስለሆነ ይህንንም የሰማነውን ወደ ጥናቱ የቀረበውን ነገር ሁሉ በጥንቃቄ ለህዝብ ለወጣቶች እንድናስተላልፈው አደራ የተቀበልንበት ዕለት ቀን ነው ብዬ ነው የሚወስደው ነኝ። እሺ እንግዲህ አመሰግናለሁ አቶ ደበሌ። እኔም አመሰግናለሁ መሰለ። ዛሬ ያለኝ ቆይታ ይሄን ይመስል ነበር። በሌላ ቀንም በተከታታይ ነገ የሚኖሩትን መርሃ ግብሮች ይዤ የምቀርብ ይሆናል። አመሰግናለሁ። አመሰግናለሁ ሜሮን ስለሰጠሽው ማብራሪያ።